ሰውየው ፍጹም አረጋ ናቸው። በሁለቱም ጠቅላይ ሚኒስትሮች ዘመን የጽህፈት ቤት ኃላፊ ሆኖ ሰርቷል። ኢትዮጵያ የኢንቨስትመንትና የውጭ ባለሀብት መናኸሪያ ነበረች በሚባልበት ወቅት እርሳቸው የኢንቨስትመንት ኮሚሽንን መርተዋል። ያኔ እርሳቸው ያንን ኮሚሽን ሲመሩ የዓለማችን ባለፈጣን ኢኮኖሚ ሀገር፣ በምስራቅ አፍሪካ ብዙ የውጭ ባለሀብቶች የገቡባት ሀገር ወዘተ እየተባለች ባለም የዜና አውታሮች ሲነገርላት የነበረችው ኢትዮጵያ አዲሱ አለቃቸው ጠቅላይ ሚኒስትር አብይ አህመድ መጋቢት 24 2010 መጥተው ኢትዮጵያ 27 ዓመታት ሙሉ ቆሻሻ ነበረች፣ 27 ዓመታትም ጨለማ ውስጥ ነበርን ሲሉ ፍጹም አረጋ የጽህፈት ቤት ኃላፊ ሆነው ይህንን ንግግር በትዊተርና በፌስቡክ እያጀቡ አብረው ነበሩ። ዛሬ ደግሞ በታላቁ አሜሪካ የጥንታዊቷ ኢትዮጵያ አምባሳደር ናቸው፣ ባለሙሉ ስልጣን አምባሳደር ፍጹም አረጋ። ሰውየው በኢትዮጵያ ባለስልጣናት ላይ የጉዞ ክልከላ በጣለችው ሀገር ኢትዮጵያን ወክለዋል። አሁን ስለ አቶ ፍጹም እርግጠኛ መሆን የሚቻለው ቢያንስ እርሳቸው የቪዛ ክልከላ እንዳልተጣለባቸው ነው። አሜሪካ በኢትዮጵያና ባለስልጣናቷ ላይ ማዕቀብ ስትጥል ግን ቆሞ ከመመልከት ውጭ አማራጭ አልነበራቸውም። ሰሞኑን አምባሳደር ፍጹም እንዲህ አደረጉ። በዓለም አቀፉ ግዙፉ ሲኤንኤን ላይ ቀርበው ቃለ መጠይቅ ሰጡ። ቃለ ምልልሱ መንግስታቸውን ለመከላከል ያለመ ነበር። እግረ መንገዳቸውን ግን ሀገሪቱ አቅመቢስ ዲፕሎማቶችና ውሸታም መንግስት የሚመራት መሆኑን የተጋለጠበት ሳይሆን አልቀረም። በአውሮፓውያኑ አቆጣጠር ህዳር 8 2021 ዘጋርዲያን የተባለው ጋዜጣ የኤርትራ ሰራዊት ኢትዮጵያ ውስጥ ገብቶ ከፌደራል መንግስቱ ጎን ቆሞም ለሲቪሊያን እልቂት መንስኤ የሆነውን የትግራይን ጦርነት እያካሄደ ነው ሲል ዘገበም። አምባሳደር ፍጹምም ፍጹም ቅጥፈት ነው ሲሉ ከንፋስ የፈጠነ ምላሽ በፌስቡካቸው ላይ አሰፈሩም። ያኔ በፌስቡካቸው ላይ የጻፉት መረጃም በምስሉ ላይ እንደምንመለከተው ዘጋርዲያን የኤርትራ ሰራዊት ገባ ብሎ የዘገበው እልም ያለ ቅጥፈትና ድርሰት ነው የሚል ነበር። ዘጋርዲያንም ወንጀለኛና የጋዜጠኝነት ሀሁ ያልገባው እንደሆነ በሚያትት መልኩ ተገሰጸም በአምባሳደሩ። ትናንት ደግሞ በሲኤንኤን ላይ ቀርበው ያኔ አልገባም እነ ዘጋርዲያንም ድርሰት ነው ያወሩት ሲሉት የነበረውን የኤርትራን ሰራዊት ሊወጣ ነው ሲሉ ተደመጡም። እነዚህን ሁለት ተቃራኒ ሀሳቦች ለዓለም ያጋሩት የኢትዮጵያ አምባሳደር ናቸው ሲባል ነው እንግዲህ የሀገሪቱ መንግስት ውሸታምነት ዓለም አቀፋዊ የሚሆነው። በዘጋርዲያን ላይ አልገባም ሲሉት የነበረው ሰራዊት በሲኤንኤን እየወጣ ነው ብለውታልና ደብዳቤዎቹን ተለዋውጠናል። ጥቂት ወታደራዊ የሆኑ የቴክኒክ ስራዎች እየተሰሩ ነው። ሁለቱ ሀገሮች ደብዳቤዎችንም ተለዋውጠዋል። በቅርቡ የኤርትራ ሰራዊት ወጥቶ እናያለን። በቅርቡ ሲሉ ምን ማለት ሆነው መቼ ነው የሚወጡት? ቆረጥ ያለ ቀን ይንገሩን ሲባሉም አቶ ፍጹም እንዲህ ይላሉ። ዝርዝሩን ማብራራት አልችልም። ይህ ወሳኝ የደህንነት መረጃ ነው። አሁን የምናገረው የኤርትራ ሰራዊት ከኢትዮጵያ ሊወጣ እየተዘጋጀ መሆኑን ነው። ክቡር አምባሳደር ሆይ፣ እርስዎም እንደኛ ጉዳዩን የሚሰሙት በመንግስታዊ መዋቅር ሳይሆን በሚዲያ ነው እንዴ? ደብዳቤ ተጻጻፉ ሲሉንስ ምን ማለት ሆነው? ይችን የደብዳቤ ጉዳይ የኢትዮጵያው ኤታማዦር ሹም ለኤርትራቻቸው እንደጻፉ እንጂም የኤርትራው ሰው ስለ መጻፋቸው እኮ አልሰማንም። ደብዳቤዎችን ተለዋውጠናል ምን ማለት ነው? ደግሞስ የሌላ ሀገር ሰራዊት በሉዓላዊ ግዛት ውስጥ ሲገባ በደብዳቤ ነው እንዴ የሚወጣው? የሚሉትን ጥያቄዎች ለጊዜው እናቆይና ወደ ቀጣ የአምባሳደር ፍጹም ንግግር እንለፍ። አቶ ፍጹም ጠቅላይ ሚኒስትር አብይ በትግራይ እየፈጸሙ ያሉትን ሰቆቃ መቼ ነው የሚያቆሙት የሚል ጥያቄ ነው ሲኤንኤን በቀጣይነት ያቀረበው። እሳቸውም ይህንን ጥያቄ ከመመለስ ይልቅ የኤርትራ ሰራዊት ወደ ኢትዮጵያ የገባበትን ምክንያት ሲያብራሩ ነበር እንዲህ በማለት የኤርትራ ሰራዊት ድንበር አልፎ የገባበትን ሁኔታ በማስረዳት ልጀምር። ኤርትራውያን ስጋት ነበረባቸው። ህወሓት ወደ አስመራና ሌሎች የኤርትራ ከተሞች ሮኬት ተኩሶባቸዋል። ስለዚህ ምርጫ አልነበራቸውም። የኢትዮጵያ መንግስት ዋስትና ሊሰጣቸው አልቻለም። በመሆኑም ወደ ኢትዮጵያ የገቡት ራሳቸውን ለመከላከል ነው። protection from the Ethiopian government but just to protect themselves.
መቼም እንዲህ ያለውን ንግግር የተናገሩት የኢትዮጵያ አምባሳደር ናቸው ቢባል አስገራሚ ይሆናል። የኤርትራ ሰራዊት የሀገሪቱን ድንበር ጥሶ ትግራይ ክልል ገብቶ ንጹሃንን እየገደለም ሴቶችን ጾታዊ ጥቃት እያደረሰም ከሹካና ማንኪያ እስከ ፋብሪካ እየዘረፈ ያለው ራሱን ለመከላከል ነው የሚል አንድምታ ያለው ማብራሪያ ነው በእኒህ የኢትዮጵያ አምባሳደር እየተሰጠ ያለው። እዚህ ጋር ያለው ሌላው ሸንቆር ህወሓት ሮኬት ስለተኮሰ የኤርትራ ሰራዊት ወደ ትግራይ ገባ የሚለው ሐሳብ ነው። በርግጥ አምባሳደር ፍጹም ብቻ ሳይሆኑም ጠቅላይ ሚኒስትር አብይ አህመድም የኤርትራ ጦር ወደ ትግራይ ክልል የገባው ህወሓት ሮኬት ስለተኮሰ ነው የሚለውን ደጋግመው ተናግረውታል። ነገር ግን እዚህ ጋር ሌላ ጥያቄ የሚያነሱ በርካቶች ናቸው። ህወሓት ወደ አስመራ ሮኬት ተኮሰ ተብሎ በኤርትራም ሆነ በኢትዮጵያ መንግስት የተገለጸው የዓለም ሚዲያዎችም የዘገቡት የህወሓት ሰዎችም በመግለጫቸው የተናገሩት እንደ አውሮፓውያኑ ዘመን ቀመር ህዳር 14 ነው። ይሁን እንጂ የኤርትራ ሰራዊት ወደ ትግራይ ግዛት ገብቶ ሁመራን መደብደብ የጀመረው ህዳር 9 ሌሊት እንደነበር ሂውማን ራይትስ ዎች በወቅቱ ዘግቦታል። ይህ ማለት ህወሓት ወደ አስመራ ሮኬት የተኮሰው የኤርትራ ሰራዊት ወደ ትግራይ ከገባ ከአራት ቀናት በኋላ ነው እንደማለት ነው። እንዲህ ያለ ንግግር ከእውነት ብቻ ሳይሆን ከመሰረታዊ የድርጊት ቅደም ተከተል ጋርም የተጣላ ነው። ነገ ስለሰደበኝ ዛሬ ተኮስኩበት እንደማለት ያለ አስገራሚ ንግግር። በእርግጥ የኢትዮጵያ ባለስልጣናት ወጠጥ ጥቁር ነው ብሎ ለመከራከር አይናቸውን በጨዋ ጥበው ከእውነት ፊት እንደሚቆሙ የራሳቸው የቀደመ ንግግር ማስረጃ ነው። ከቀናት በፊት አምባሳደር ፍጹም በሲኤንኤን ቀርበው የኤርትራ ሰራዊት ወደ ኢትዮጵያ የገባው ህዳር 14 የተተኮሰበትን ሮኬት ተከትሎ ነው ይላሉ። ታሳ 8 የዘጋርዲያንን ዘገባ ለማጣጣል ባወጡት መረጃ ደግሞም የኤርትራ ሰራዊት አልገባም ፈጠራ ነው ብለው ነበር። ክቡር አምባሳደር ሆይ እባክዎትን ከህዳርና ከታሳስ የትኛው እንደሚቀድም ይንገሩን የሚለውን ጥያቄ ማንሳት የሲኤንኤን ጋዜጠኛ ትኩረት አልነበረም። አምባሳደር ስዩም ልክ እንዳለቃቸው እንደ ጠቅላይ ሚኒስትር አብይ አህመድ አሊያም እንደ ባልደረባቸው ዳንኤል ክብረትና ዛደግ አብርሃም የኤርትራ ሰራዊት አልገባም ሲሉ ኖረው አሁን ደግሞ ሮኬት ስለተተኮሰበት ገባ የሚል አዲስ ሐሳብ ይዘው እየተናገሩ ነው። ህዳር 14 ለሚተኮስበት ሮኬት ህዳር 9 ቀድሞ ገባ እያሉን ከሆነም በግልጽ ማስረዳት ይገባቸው ነበር። ቀድሞ ነገር በአንድ ሀገር ውስጥ ያለ የትኛውም ኃይል ወደ ጎረቤት ሀገራት ምንም አይነት ጥቃት ቢሰነዝር ተጠቃሁ የሚለው አካል ከሌላኛው አገር ጋር ሳይነጋገርና ሳይመካከር ወይንም ሳያስፈቅድና ሳያሳውቅ ዘው ብሎ ከገባ ወረራ ፈጸመ ነው የሚባለው። አቶ ፍጹምና አለቆቻቸው ግን አስተዳድሯለሁ በሚሉት ሀገር ውስጥ የሌላ ሀገር ጦር የሚገባው ራሱን ሊከላከል እንደሆነ መግለጻቸውን ቀጥሏል። እንዲህ ያለው ነገር በኢትዮጵያ ታሪክ ብቻ ሳይሆን በዓለም ዘመናዊ ታሪክም መሰማቱና መፈጸሙ በእርግጥ ማጠራጣሪ ነው። በተበጣጠሰ እንግሊዘኛና እርጋታና ብስጭት በተፈራረቁበት ድምጸት የተነገረውን የአምባሳደሩ ንግግር መልእክታችንን እንቀጥል። ጋዜጠኛ ዛይና ሸር ትጠይቃለች። የተከበሩ አምባሳደር፣ አሜሪካ በጣም ታግሳችኋለች። የኤርትራን ሰራዊት እንድታስወጡ ሴናተር ክሪስ ኮንስን ልካለች። የአፍሪካ ቀንድ ልዩ መልእክተኛን ጄፍሪ ፌልትማንንም ልካለች። ይሁን እንጂ እነዚህ ሁሉ ምክክሮች ስኬታማ አልሆኑም። በዚህም ምክንያት ባለስልጣኖቻችሁ ላይ የቪዛ ከላ ተጣለም። አሁንም የኤርትራን ሰራዊት የማታስወጡ ከሆነ ተጨማሪ ማዕቀቦች ይጠብቋቸዋል፣ ለዛ ዝግጁ ናቸው ወይ የሚል ነበር የሲኤንኤኗ ጥያቄ። እዚህ ጋር አምባሳደር ፍጹም እንደተናደዱ የድምጻቸው መርገብገብ ያሳብቃል። ጉዳዩን ሰፋ አድርገውትም ቅጣቱ የመጣብን ጥቁርና አፍሪካዊ ስለሆነ ነው ይላሉ። When it comes to Africa, is it because we are poor? አፍሪካዊ የመሆናችን ጉዳይ ነው? ጥቁርና ደሃ ስለሆን ነው እንዲህ ያለ ሚዛናዊ ያልሆነ ዘገባ የሚወጣብን? ሲኤንኤን የተዛባ መረጃ ነው የሚዘግበው። ይህንን ለህግ ሰዎች መተው ነበረበት። ፕሮፌሽናል ጃብ ዳት ሹድ ቢ ሌፍት ቱ ፕሮሲኪዩተርስ ቱ ኢንቨስቲጌት ኢት ኢን አ ፕሮፐር ማነር። ፍየል ወዲቅ ዝምዝም ወዲያ እንዲሉ አምባሳደሩ የቀረበላቸው ጥያቄም እርሳቸው ሀገራቸውን ወክለው አምባሳደር የሆኑባት ሀገር አሜሪካም ኢትዮጵያ የኤርትራን ጦር ካላስወጣች ተጨማሪ ቅጣት ሊጣልባት እንደሚችል የሚገልጽ ሆኖም በዚህ ረገድ ከኢትዮጵያ መንግስት ያለውን ዝግጁነት የተመለከተ ነበር። ነገር ግን አቶ ፍጹም ብስጭታቸውን ተቋቁመው ዲፕሎማሲያዊ ቃላትን ተጠቅመው መንግስታቸውን ከመከላከልና የላካቸውን አገዛዝ አቋም ከመናገር ይልቅ የንጹሐን ቄትና ስቃይ የዘገቡትን እነ ሲኤንኤንን ማውገዝ ላይ ነው ያተኮሩት።
ጥያቄው ሌላ መልሱ ሌላ ጋዜጠኛ ዘይና ሸርወዲ አምባሳደር ፍጹሞዲያ በኢትዮጵያ ዘመናዊ ታሪክ ውስጥ ብቻ ሳይሆን በአንደኛው ክፍለ ዘመንም ታይቶም ተሰምቶም በማይታወቅ ደረጃ አስተዳድሯለውና እመሯለው በሚለው ህዝብና ክልል ውስጥ ከውጭ ሀገር ጦር ጋር በመቀናጀት የራስ ህዝብን እንዲደፈር እንዲራብና እንዲገደል በማድረግ በዓለም አቀፍ የመገናኛ ብዙሃን መንግስታትና ተቋማት ከተረጋገጠ በኋላ ይህንን ኃጢአት ለማብራራት መጣር በርግጥ ማስገራሚ ነው። የአምባሳደር ፍጹም አረጋ መንግስት ከራሱ ተቋማዎች ጋር በትግራይና በሌሎች አካባቢዎች የሚያደርገውን ውጊያም በኤርትራ ሰራዊት ሙሉ ድጋፍ እየፈጸመ ስለመሆኑ ዓለም አቀፍ ተቋማትና መንግስታት ያጋለጡት ሀቅ ሆኗል። የትኛውም የኢትዮጵያ መሪ እንዲህ ያለ ጥቁር ታሪክ አልተመዘገበበትም። አጼ ቴዎድሮስ በሽዋና በወሎ ወረራ ሲፈጽሙም የእንግሊዝን ሰራዊት አሊያም የደርቡሽን ጦር ትብብር አልጠየቁም። አጼ ምኒልክ ለኢምባቦ ጦርነትም ሆነ ለሌሎች ቻውደውቂያዎች ኬንያን ወይንም ቀኝ ገዦቿን ትብብር አልጠየቁም። አጼ ኃይለ ሥላሴ ለሰገለም ሆነ ለወሎ ጦርነት እገዛ ፍለጋ ወደ ውጭ አላማተሩም። ልጅ ያሶ ስልጣናቸውን ከነጠቋቸው የሽዋ መኳንንት ጋር ለሚያደርጉት ፍልሚያ የጣሊያንና የጀርመን እርዳታን አግኝተን ገጥመን እንዋጋ የሚል መከር ከሹሞቻቸው ሲቀርብላቸው ይህንን ማድረግማ ጥንታዊቷን የኢትዮጵያ መንግስት ማዋረድ ሀገሬን መሸጥ ነው ብለው እምቢ ብለዋል። መንግስቱ ኃይለ ማርያም ለቀይ ሽብርም ሆነ ለሌሎች የሀገር ውስጥ ጦርነቶቻቸው የጅቡቲን አሊያም የሶማሊያን ወይንም ደግሞ የሱዳኑን ጦር መታቸው አግዙኝ አላሉም። የአሁኑን መንግስት አለም የራሱን ህዝብ በመጨፍጨፍ የጦር ወንጀል ፈጽመሃል፣ የጎረቤት ሀገር ሰራዊት አስገብተህ ሀገርህን አስደፍርሃል፣ እልቂትና መቅሰፍት የሀገር መፍረስና መቆራረስም ተጋርጦብሃል የሚሉ ሀገራት ከጥቂት ወራት በፊት ሲያደንቁ ነበር፣ ሲሄዱ ግን ከዱኝ እያለ ይገልጻቸዋል። ዲፕሎማሲ በጣም ሰፊ ስራ ነው እየተሰራ ያለው፣ ብዙ ጥረት የሚደረገው። የሚገርመኝ ሲመጡ ያደንቃሉ፣ ያመሰግናሉ። እዚህ መጥቶ ሳያመሰግን ሄደ ሰው አይቼ አላቅም። ሲሄዱ እዛ ምን እንደሚደርስባቸው አላቅም። የመጣ እስካሁን ያገኘሁት ሰው ያላገኘሁት መቼም በቀን ሶስቱ አራት ሰው ነው የምትሰሙትን የማትሰሙትም ሳያወራ ሙሉን የማያደንቅ ሰው የለም። ሲሄድ ግን ኮንሰርኑ ሌላ ነው። የዲፕሎማሲና ዓለም አቀፍ ግንኙነት ሀሁን የሚያውቅ ሰው በእርግጥ ይህንን ሊናገር እንደማይችል በብዙዎች በኩል ይነሳል። ዲፕሎማሲው የሚመዘን በምትሰራው ፓርክ አሊያም በምታሳምረው ቤተ መንግስት እንዳልሆነ የታወቀ ነው የሚል አንድ ለዚህ ጽሁፍ ሀሳብ ያዋጣ ሰው ዓለም አቀፍ ግንኙነት በመርህና በሀቅ ላይ ተመስርቶ የሚካሄድ እንደሆነም ይናገራል። ጠቅላይ ሚኒስትሩ ከአሁን በፊት የዓለም ባንክ የቢሮዬን ማማር አይቶ ገንዘብ አበደረኝ ማለታቸውን ያስታውስናም እንዲህ ያለ ኢሉዥኒስት የሆነ መንግስት የሚያካሄደው ጦርነት የሚያመጣው ሀገራዊና ቀጠናዊ ቀውስ አሳስቧቸው ሲመክሩት ስለሰራቸው መናፈሻዎች ሲተርክላቸው አንገታቸውን በአዎንታ ስለነቀነቁነት እያደነቁት ይመስሏል እየታዘቡት እንጂ ይላል። መንግስት በድሮንና በጀት በታንክና በእግረኛ ከሌሎች ሀገራት ጋር ሆኖ የሚያካሄደውን ጦርነት የህግ ማስከበር ብሎ የሀገሪቱን ህዝብ እንደሸወደ ሁሉም ዓለም አቀፉን ማህበረሰብን በዚህ ቋንቋ ለማሳመን ደፋ ቀና ማለቱም መንግስት ን ውሸታምና አላዋቂ በሚል በዓለም አቀፍ ደረጃ እንዲጋለጥ እንዳደረገው ደግሞ አንድ በዓለም አቀፍ ግንኙነት የሶስተኛ ዲግሪ ተማሪ ይናገራል። ይህ ሁሉ ባለበት ነው እንግዲህ እና አምባሳደር ፍጹም አረጋ ራሳቸው ከዚህ በፊት የተናገሩት ንግግር ፍጹም ተቃር ነው፣ የኤርትራ ጦር አልገባም፣ የኤርትራ ጦር እየወጣ ነው ወዘተ የሚሉን። ይችን ታላቅ አገር ወክለው አምባሳደር የሆኑት አቶ ፍጹም እነሲኔን ሀሰተኛ መረጃ የሚያሰራጩ እንደሆነ ደጋግመው ተናግረዋል። ዓለምን ያሳሳቱ እንደሆነም ሲናገሩም ነበር። First of all, we have to በቅድሚያ ግልጽ መሆን ያለበት እየቀረበብን ያለው ዘገባ ኢሚዛናዊ ሐሰተኛና ትክክል ያልሆነ ነው። ጠቅላይ አቃቤ ሕግ እየመረመረው ያለ ጉዳይ ነው። የሚሰራብን ዘገባ እውነት አይደለም። ሁሉም ነገር የተፈጸመው በህወሓት ምክንያት ነው። Everything happened because of TPLF's አምባሳደሩ ይህን ንግግራቸውን እያደረጉ እያለ ጣልቃ ገብታ ጋዜጠኛ ታቋርጣቸዋለች። መሬት ላይ ያለውን ነገር በአይናችን በብረቱ ያየነው ነገርማ አይካዱን በማለትም በትግራይ ክልል መንግስትና የኤርትራ ጦር ከሊቅ እስከ ደቂቅ የፈጸሙትን ጥቃት በምስል በማሳየት ትቀጥላለች። አቶ ፍጹም እነሲኔንና ዘጋርዲያንን የሚከሱት ሀሰተኛ መረጃ አሰራጩብን በማለት ነው። ይሁን እንጂ የኤርትራ ሰራዊት አልገባም፣ ገብቷል ግን ሮኬት ተተኩሶበት ነው
ወዘተ ይያሉም እነዚሁ ባለስልጣናት ያስተላለፉት መልእክትስ ሐሰተኛ መረጃ አይደለምን በማለት መጠየቅ ግን ያሻል እውነት ሆኖ የተገኘው የነስ የኤንኤን እና ዘጋርዲያን ዘገባ እንጂ የና አምባሳደር ፍጹም የፌስቡክ ፖስትና የትዊተር መልእክት አልሆነምና አበቃን ቸር ያሰማን።